አስጥልኝ እንዴት ናችሁ እንኳን ወደ እኔ ቻናል በሰላም መጣችሁ እንግዲህ ዛሬ ማሳያችሁ ይሄንን የመሰለ ኦትስን በመጠቀም እንዴት አድርገን ስሙዚ መስራት እንችላለን በሁለት አይነት መንገድ አሳያችኋለሁ ማለት ነው ከተለያዩ ፍራፍሬዎችን በመጨመር እንግዲህ ወደ ስራው ሄዳለሁ አሁን የሚያስፈልጉኝን ግብአቶች አቅርቤ እንገናኛለን እሺ ተመልካቾቼ አሁን እንደምትመለከቱት እዚህ ጋር የሚያስፈልጉኝ ግብአቶች አቅርቤያለሁ ከዛ በፊት ግን መጀመሪያ ጊዜ መጣችሁ ሰብስክራይብ እንድታደርጉ ጋብዛችኋለሁ እንዲሁም ደግሞ የኖቲፊኬሽን ደውሏን በመጫን አዲስ ቪዲዮ ስለቅ ቶሎ እንዲደርሳችሁ ማድረግ አትርሱ ሼር የምታደርጉ ኮሜንት የምትሰጡ የምታበረታቱኝ ሁላችሁም ደግሞ በጣም በጣም አመሰግናለሁኝ እንግዲህ አሁን ወደ ስራው ሄዳለሁ ይሄው እንደምትመለከቱት እዚህ ጋር የሚያስፈልጉኝን ግብአቶች አቅርቤያቸዋለሁኝ ይሄው እዚህ ጋር ሙዝ አለኝ እና የበሰለ ኦትስ አለኝ እንግዲህ እዚህ ጋር እኔ የምጠቀመው የኦትስ አይነት የተከካው ስቲል ከት የሚባለውን አይነት ነው ላሳያችሁ እዚህ ጋር ይሄንን ነው የተከካ ማለት ነው እንግዲህ የተከካ አጃ ማለት ነውና እሱን ቀቅዬ ነው የተጠቀምኩት ይሄ ኖርማሉ ኦትስንም መጠቀም ትችላላችሁ እሱን በውሃ መቀቀማ ነው ማፍሰልም ላስፈልጋችሁ ይችላል ይሄንን ይመስላል ይሄ ኖርማሉ የሚሸጠውን ኦትስ ከተጠቀማችሁ ማፍሰልም ላስፈልጋችሁ ይችላል በውሃ ዘብዘባችሁ መጠቀም ትችላላችሁ እሱን አብስየው አለኝ እዚህ ጋራ እንደምትመለከቱት ደግሞ ተቆልቶ የተፈጨ ተልባ አለኝ እሱንም መጠቀማለሁ ያው ሙዝ ብያችኋለሁ ሙዝ አለኝ እና እንግዲህ በወተት ነው መጠቀመው ምጾሙ ሰዎች ደግሞ የነን ዴሪ የሆነ መጠቀም ትችላላችሁ እንደዚሁም ደግሞ የቀረፋ ዱቄት አለኝ እሱን እጠቀማለሁ ማለት ነው እሺ አሁን ወደ ስራው ልሂድ እንግዲህ አሁን ምንድነው ማድረገው ያው የጁስ መፍጫዬን አመጣና ሁሉንም አንድ ላይ እጨምራለሁ ማለት ነው እንደምትመለከቱት ሙዜን እየጨመርኩ ነው እሺ አሁን ተልባን የጨመርኩት ሁለት የሻይ ማንኪያ ጨመርኩበት ከዛ ከኦትሱ እንደምፈልገው ያህል እሱንም እጨምርበታለሁኝ ምናልባት አንድ አራተኛ ኩባያ የሚሆን የበሰለ ኦት እኔ ጨመርኩበት እሺ እንደዚሁም ደግሞ ቀረፋ ጨምርበታለሁ በመቀጠል እንግዲህ ወተት ማጠጥ ከሆነ ደግሞ የአልመንድ ወተት ወይም ደግሞ የሶይ ወተት መጠቀም ይቻላል እንግዲህ እንደምፈልገው እንደ ውፍረቱ ወይም ቀጭን ከተፈለገ ወተቱ ማብዛት ነው እንግዲህ እንዲወፍር ከተፈለገ ደግሞ ወተቱን መቀነስ ነው ከዛ በኋላ እንግዲህ በጁስ መፍጫዬ እፈጨዋለሁኝ ያው እንግዲህ ስፔሻሊ ጧት ተነስተን ወደ ስራን የምንሄድ ሰዎች ቁርስ ለመብላት ምናምን ጊዜ የሌለን ሰዎች ካለን እንግዲህ ይሄንን ሰርተን ብናስቀምጥ ፍሪጅ ውስጥ እየጠጣን መንገድ ላይም በባቡር የምንሄድ ከሆነ እየነዳን የምንሄድ ከሆነ እንግዲህ በጣም ቀላል ነው ብድግ አድርጎ ማለት ከፍሪጅ ውስጥ ወጣ አድርጎ ይዞ ለመውጣት እና ይሄው ይሄንን ይመስላል እንግዲህ
ይሄንን ይመስላል ያው በማይክሮዌቭ ማሞቀም ከተፈለገ በማይክሮዌቭ ሞቅ አርጎ መጠጣት ይቻላል ይሄንን ይመስላል እንግዲህ በጣም ጤናማ ነው በጣም ቀላል በትንሽ ደቂቃ የሚበስል የቁርስ አይነት ነው አሁን ደግሞ ሁለተኛውን አይነት አሳያችኋለሁ ማለት ነው እሺ ለሁለተኛው ደግሞ የሚያስፈልገኝ እዚህ ጋራ ቴምር ተዘብዝፎ ያደረ በውሃ ተዘብዝፎ ያደረ ቴምር እሱ አለኝ ያው ኦትሱም አለኝ አፕል አለኝ እና እሱንም እንደዚሁ ሲነመን እጠቀማለሁ እንግዲህ ሲነመን ለብዙ ነገር በጣም ጠቃሚ ነው በጣም ጤናማ ነው እና ወተት አለኝ እና እሱንም እንግዲህ ደባልቀዋለሁኝ ማለት ነው ያው ቴምሩን አንድ ፍሬ ወይ ሁለት ፍሬ በጣም ጣፋጭ ከፈለጋችሁ እንግዲህ ሁለት ፍሬ እንደሱ ማድረግ ትችላላችሁ አንድ ወይ አንድ ፍሬ በቂ ነው ትልቁ ከሆነ አንድ ወይም ሁለት በቂ ነው ቴምር ማትፈልጉ ከሆነ ደግሞ ማር መጠቀም ትችላላችሁ እንግዲህ እንደ ወፍረቱ መጠን አድርግና ይሄኛውንም እጨምርበታለሁ እንግዲህ ያው የተጠቀምኩት የኦትስ መጠን 1/4 ኩባያ ነው እና ያው ይሄንን ይመስላል እሱንም እንደዚሁ ሲነመን መጨረሻ ላይ አረግበታለሁ እና በጁብ ያው በማሽኑ እፈጫዋለሁ ማለት ነው እንዳይጮህ እንግዲህ ድምጹን አጥፍቼዋለሁኝ እና እንግዲህ በደንብ አድርጎ መፍጨት ነው ሁሉንም ነገር እስከሚደቅ ድረስ ስሙዚ እስከሚሆንልን ድረስ መፍጨት ነው እሺ ይሄኛውም እንግዲህ ደርሶልናል እሱንም እንግዲህ ያው እንደምትመለከቱት እሱንም ቀደዋለሁኝ ይሄው እንደዚህ መስላል በጣም ነው የሚጣፍጠው በጣም ጤናማ ነው በጣም በፋይበር የበለጸገ ነው እንግዲህ አንድ ይሄን አንድ ብርጭቆ ጠጥቶ በቃ ቀኑ ሙሉ ነው በቃ ዘግቶ የሚዘጋው ሰውንና በጣም ጤናማ ነው አሁን እና ያው እንግዲህ አይርብም አያስርብም ለማለት ፈልጌ ነው እና ስለዚህ ክብደትም ለመቀነስ አማራጭ ነው እንግዲህ አይ ሆፕ ትወዱታላችሁ ከወደዳችሁት ደግሞ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው ደህና ሁኑ